አረንጓዴ አሻራዬን አሳርፋለሁ ኢትዮጵያን በአረንጓዴ ካባ ለብሳለሁ በሚል መሪ ሐሳብ የለሚ ኩራ ክፍለ ከተማ አራተኛውን ዙር አረንጓዴ አሻራ መርሃ ግብር በወረዳ 14 የካባዶ ተብሎ በሚጠራው አካባቢ አስጀምሯል። በመርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን ባለፉት ዓመታት በህብረተሰቡ የነቃ ተሳትፎ በከተማዋ ከ30 ሚሊዮን በላይ ችግኞች መተከላቸውንና የጽድቀት መጠናቸውም ከ80% በላይ መሆኑን አውስተው አሁንም ህብረተሰቡ በአንድነት በመቆም አረንጓዴ አሻራውን እውን እንዲያደርግና ለኢትዮጵያ እድገት የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። በአካባቢያችሁ በሚተከል በጋራ በምንተክለው በቤታችሁ በደጃችሁ ዛፍ በራችን ትምህርት ለልጃችን እያል መርሃ ግብሩን እንድታሳኩ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ። እኛ ኢትዮጵያውያን በጋራና በአንድነት ቆመን ጽንፈኝነትን እየታገልን ጠላቶቻችንን እየነቀልን ችግኞቻችንን እየተከልን የብልጽግና ጉዟችንን እናደርጋለን። የአካባቢን ስነ ምህዳር ለመጠበቅና ከተማን ለማስዋብ ችግኝ መትከል ያስፈልጋል ያሉት የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ ዳዊት ወልደ ኢየሱስ በዚህ የክረምት ወቅት ከ1.2 ሚሊዮን በላይ ችግኞች በክፍለ ከተማው የሚተከሉ ሲሆን ከተከላው እስከ እንክብካቤው ሁሉም የክፍለ ከተማው ነዋሪ ሊሳተፍ ይገባል ብለዋል። በተለይም በዚህ 3 ወራት ውስጥ እንተክላለን ብለን ያቀድነው ወደ 1.2 ሚሊዮን ችግኝ ነው። በክፍለ ከተማችን ደረጃ ይሄም ጉድጓዱ ሙሉ በሙሉ ተቆፍሮ ያለቀበት ነው። ከዚህም በልጦ ወደ 1.3 ሚሊዮን ገደማ የችግኝ ጉድጓድ ተቆፍሯል። በዛሬም ንቅናቄያችን ወደ 200 ሺህ ችግኞችን በሁሉም ወረዳዎች እንተክላለን ብለን እንጠብቃለን። ችግኝ መትከል ብቻም ሳይሆን የተተከሉ ችግኞችን መንከባከብና እንዲጸድቁ ማድረግ ከሁላችንም የሚጠበቅ ተግባር እንደሆነ መገንዘብ ይኖርብናል። በአረንጓዴ አሻራ መርሃ ግብሩ ላይ የተሳተፉ የሃይማኖት አባቶች፣ አባገዳዎች፣ የክፍለ ከተማ ነዋሪዎችና ተማሪዎች የአየር ንብረቷ የተስተካከለና የተዋበች ከተማን ለትውልድ ለማስረከብ አንድነትን በማጠናከር ችግኝን በጋራ በመትከልና በመንከባከብ ኃላፊነታቸውን እንደሚወጡ ነው የተናገሩት። ይሄን ችግኝ እየተከሉ ጥላ እያፈሩ ሁሉም ተፈቃቅሮ የምኖርበት ችግኝ የተከልን ስለሆነ ይሄ ደግሞ ልጆቻችንም ይሄን አይቶ ሁሉም ተፈቃቅሮ ይሄንን ትከላው እንዳስቀጥሉ በዚህ አጋጣሚ ለኢትዮጵያ ወጣትና ለሁሉም ኢትዮጵያ ዜጎች ይሄን እንዲሰሩ በዚህ ላይ እንዲተባበሩ አንድ እንዲሆኑ የሚል መልእክት ነው የሚያስተላልፈው። ልጆቻችን የምናስተላልፈው የለማች የበለጸገች ኢትዮጵያን ለማስተላለፍ እንጥራለን። ጠቅላይ ሚኒስትራችን በሚሰጡ መመሪያ፣ ሌሎች አመራሮች በሚሰጡ መመሪያ ለትውልዳችን አረንጓዴ የሆነችውን ኢትዮጵያ ለማስተላለፍ ነው። በበጋ ላይ መተን ይህን መንከባከብ ግዴታ አለብን። ውሃ የማጠጣት የመንከባከብ የመኮትኮት ግዴታ አለብን። ምክንያቱም ዛሬ ተክለናል ብለን ጥለን መሄድ የለብንም። ልክ እንደ ልጆቻችን ነው ይህንን የምናየው። ችግኝ መትከል ደግሞ ያው የሀገርን ሁሉ ሀገር ለምልማ እንድናይና ደግሞ የአየር መዛባት ችግር እንዳይከሰት፣ የአየር መዛባት ችግር ከተከሰተም ደግሞ ያው አየር ካጣን እኛ መኖር አንችልም እና አየር ደግሞ የምናገኘው ከእጽዋት ስለሆነ እጽዋትን መትከል አለብን። ተክለን መተንም ተንከባክበን ኮትኩተንም ውሃ ጠተንም መመለስ አለብን። መጠለያም ማረፊያም ስለሚያስፈልገን ለልጆቻችንም ወደፊት ለትውልድ ስለምናስተላልፍ ተክለን እየተመለስን ውሃ እንዲጠጣ እንንከባከባለን። በእለቱም ለምግብነት ለአካባቢ ውበትና ለጥላ የሚሆኑ ሀገር በቀል ችግኞች የተተከሉ ሲሆን ህብረተሰቡም በመኖሪያ ቤቱ አትክልቶችን ለማልማት የሚያደርገውን ጥረት እንዲያጠናክርም ጥሪ ቀርቧል።